መረጃዎችንና ጋራለን የማትፈልጉ ከሆነ የኛን መተግበሪያ ለቃችሁ መውጣት ትችላላችሁ ብሏል። ለመልእክት ደህንነት አስተማማኝ እንደሆነ ሲነገርለት የቆየው WhatsApp የተሰኘው መተግበሪያ በአጠቃቀም ደንብና መመሪያው ላይ ለውጥ ማድረጉን ተከትሎ በርካታ ተጠቃሚዎች ወደ ሌሎች አማራጭ መተግበሪያዎች እያማተሩ ነው። WhatsApp በአለም ዙሪያ 2 ቢሊዮን ያህል ተጠቃሚዎች እንዳሉት የሚነገርለት ሲሆን ተጠቃሚዎቹ የሚለዋወጡአቸው መልእክቶች ምስጢራዊነታቸው ከየትኛውም ወገን የተጠበቀና አስተማማኝ እንደሆነ ስለሚታመን በርካታ ተጠቃሚዎችን ማፍራት ችሎ ነበር። ዋናው ምስጢር ነውና ነገር ግን በቅርቡ WhatsApp የተጠቃሚዎቹን ግላዊ መረጃዎች ለሚያስተዳድረው Facebook እንደሚያጋራ በመጥቀስ የአጠቃቀም ደንብና መመሪያውን እንዳሻሻለ አሳውቆ በዚህ የሚስማማ አብሮት እንዲቀጥል ካልሆነም መተግበሪያውን መጠቀም እንዲያቆም እስከ የካቲት መጀመሪያ ሳምንት ድረስ ቀነ ገደብ አስቀምጦ ነበር። ይህ ውሳኔ ከብዙዎች ዘንድ ተቃውሞና ትችትን ያስከተለበት WhatsApp ውሳኔውን እንደማይለውጥ በመግለጽ ነገር ግን የተቀመጠውን የጊዜ ገደብ እስከ ግንቦት አጋማሽ ድረስ እንደሚቆይ ገልጿል። ግላዊ መረጃቸውና የሚለዋወጡት መልእክት ደህንነት ያሰጋቸው በሚሊዮን የሚቆጠሩ ተጠቃሚዎች አማራጭ መተግበሪያዎችን በመፈለግ ወደዚያው ያቀኑ ነው። በተለይ ሲግናል እና ቴሌግራም የተባሉት የመልእክት መለዋወጫዎች የተጠቃሚዎች ቁጥር በከፍተኛ ደረጃ እየጨመረ ነው ተብሏል። ይህ መሆኑ ለምን ያሳስበናል? የግል መረጃዎቻችንን ደህንነትስ መጠበቅ አለብን? የዘርፉ ባለሙያ ከሆነችው ብርሃኔ ታዬ ጋር ቆይታ አድርገናል ይላል BBC አማርኛ። በድህረ ገጹ ላይ ብርሃኔ ታዬ አክሰስ ነው በሚል ሲቪክ ማህበራት ውስጥ የአፍሪካ ፖሊሲ ማናጀር ናት። ድርጅቱ ሰዎች ከኢንተርኔት ውጪ መብት እንዳላቸው ሁሉ ኢንተርኔት ሲጠቀሙ መብታቸው ዲጂታል ራይት እንዲከበር ይሰራል። ብርሃን ያጠናችው ፖለቲካል ሳይንስ ሰብአዊ መብት ትምህርት ነው። ከዚህ በተጨማሪ ናይሮቢ በሚገኘው ስትራትሞ ዩኒቨርሲቲ ተጋባዥ አጥኚ ናት። ዋና ዋና የሚባሉት የማህበራዊ ሚዲያ መድረኮች የትኛዎቹ ናቸው? የቢቢሲ ጥያቄ ነው። ብርሃን ስትመልስ በአለም ላይ ዋና ዋና የሚባሉ የማህበራዊ ድረገጾች Facebook, WhatsApp, Instagram ሲሆኑ ሶስቱም በFacebook ድርጅት ስር የሚተዳደሩ ናቸው። ከዚህ በተጨማሪ Twitter እና YouTube ወደ ቻይና ስንሄድ ደግሞ የራሳቸው የሆነውን WeChat እና TikTok መጥቀስ ይቻላል። ኢትዮጵያ ውስጥ አብዛኛው ሰው የሚጠቀመው Facebook ነው። Facebook በኢትዮጵያ ከ6 እስከ 8 ሚሊዮን ተጠቃሚ ያለው ተብሎ ይገመታል። የTwitter ተጠቃሚዎች ግን ከ200,000 እንደማይበልጡ ይነገራል። ኢትዮጵያ ውስጥ አዲሱ መንግስት ከመጣ በኋላ የመንግስት ባለስልጣናት Twitter መጠቀም ሲጀምሩ ተጠቃሚዎች ወደ Twitter እየሄዱ ነው። በርካታ የአፍሪካ ሀገራት WhatsAppን ሲጠቀሙ ኢትዮጵያ ውስጥ ግን ብዙ ሰው የሚጠቀመው ቴሌግራምን ነው። ይሁን እንጂ የWhatsApp ተጠቃሚም እያደገ ነው። ሌላ አንድ ሲግናል የሚባል የመልእክት መለዋወጫ መተግበሪያ አለ። ይህ መተግበሪያ ከሌሎች የሚለየው መተግበሪያው የሚተዳደረው በበጎ አድራጎት ድርጅት አሊያም ለትርፍ በማይሰራ ድርጅት መሆኑ ነው ብላ ትመልሳለች ብርሃን። BBC ሲጠይቅ ኢትዮጵያ ውስጥ ብዙ ሰው ቴሌግራም ተጠቃሚ የሆነበት ምክንያት ምንድነው ይላል BBC ጥያቄውን አስከትሎ። ብርሃን ስትመልስ ምክንያቱ ይሄ ነው ብሎ ለመናገር አስቸጋሪ ነው። ገበያው መጠናት አለበት። እንደማስበው ግን ኢትዮጵያ ውስጥ ብዙ ቡድኖች አሉ። ቡድኑ ለማንም ክፍት ነው። በመሆኑም ብዙ ሰዎች ቴሌግራም የሚጠቀመው መተግበሪያ ብዙ ፊውቸር የምንፈልገው ማድረግ የሚያስችሉ ነገሮች ስላሉትና ለሰው ደስ ስለሚለው ይመስለኛል ትላለች። ለምሳሌ በWhatsApp እስከ ቅርብ ጊዜ ድረስ አንድ ቡድን ውስጥ መኖር የሚችለው የሰው ቁጥር እስከ 250 ሰው ብቻ ነው። Telegram ግን እስከ 100,000 ሰው ድረስ አንድ ቡድን ውስጥ ማካተት ይቻላል። በዚህ ምክንያት ተመራጭ ሆነ ይመስለኛል ትላለች። በመላው ዓለም 2.2 ሚሊዮን አካባቢ WhatsApp አዲስ ተጠቃሚዎች ወደ ሌሎቹ መተግበሪያዎች ፈልሰዋል ተብሏል። በትክክል ምንድነው የተፈጠረው ይላል የBBC ጥያቄ። ብርሃን ስትመልስ በፈረንጆች ጥር 6 ላይ WhatsApp የተጠቃሚዎቹን የግል መረጃ ደህንነት
እንዴት እንደሚጠብቁ አዲስ ደንብ አውጥቷል። WhatsApp, Instagram እና Facebook የሚመሩት በአንድ ድርጅት ማለትም በFacebook ነው። ታዲያ በዚህ ፖሊሲ ላይ ሰዎች በFirefox, Internet Explorer, Google Chrome ላይ የመረጃ አሰሳ, search ታሪክ መረጃ WhatsApp የምንጠቀምበት ቋንቋ ያለንበትን አገር ሰዓት የኢንተርኔት አድራሻ ወይም የIP አድራሻ የምንጠቀመውን የሞባይል ኔትወርክ ኢንተርኔት አገልግሎቱን ከየት እንዳገኘንና ሌሎች መረጃዎችን ለኢንስታግራም እና ለFacebook አጋራለሁ በማለቱ ነው ይህ የሆነው። ለምሳሌ የFacebook አካውንት ካፕተን ስንጠቀም ለቤት ውስጥ ብቻ የኢንተርኔት አገልግሎት የሚሰጥ ድርጅት የኢንተርኔት ቁጥርን ወይም IP አድሬስ ይሰጣል። መሆኑም በዚህ ኢንተርኔት WhatsApp የምንጠቀም ከሆነ Facebook እና WhatsApp መረጃዎች ሲቀባበሉ እኛ እንደሆነን ያውቃሉ። በዚህም Facebook ላይ ሼር የሚደረገው መረጃ WhatsApp ላይ የሚጋራው መረጃ Facebook ያውቃዋል ማለት ነው። በመሆኑም ሰው ለቆየ ወጣ ያለው ለዚህ ነው። ድርጅቱ ከመጪው የካቲት 8 ጀምሮ መረጃዎችን እናጋራለን የማትፈልጉ ከሆነ የኛን መተግበሪያ ለቃችሁ መውጣት ትችላላችሁ ብሏል። ይህ ለመሆኑ ምን ያሳስበናል? መረጃዎቻችንንስ ቢጋሩ ለምን እንፈራለን? የሚል ጥያቄ ያስከትላል ቢቢሲ። ብርሃን ስትመልስ በመድር ላይ 53 በመቶ ህዝብ የኢንተርኔት ተጠቃሚ ነው። ብዙዎቻችን ለትምህርትም ሆነ ለስራ ጊዜያችንን የምናጠፋው ኢንተርኔት ላይ ነው። ህይወታችን ወደ ዲጂታል እየተቀየረ ነው። ስለዚህ አንድ የግል የሆነ ለትርፍ የሚሰራ ድርጅት ይህን ሁሉ ግላዊ መረጃ ያውቃል። የኛን ግላዊ የሆነና ለሁሉም ሰው የማናጋራውን መረጃ ስንልክ ያን በመሰብሰብ ከዚያ ጋር የሚገናኝ ማስታወቂያ ይልካል። የኛን ሐሳብ የሚያስቀይር ማስታወቂያ ይልካል። በተዘዋዋሪ ይህ መረጃ ተሰብስቦ ይሸጣል ማለት ነው። Facebook ገንዘብ የሚያገኘው ወይም በነጻ አገልግሎት ሰጠን የምንለው ምርቱ የኛ ስለሆነ ነው። ለምሳሌ ጫማ መግዛት እንደምንፈልግ ለጓደኛችን ጽፈን ከሆነ ይህ የግል መረጃ በመያዝና እኛን በመከታተል የጫማ ማስታወቂያዎችና ከዚህ ጋር የተያዙ መረጃዎች ይላካሉ። እድሜያቸው ከ25 እስከ 30 የሆኑ ከዚህ በፊት አዲስ ጫማ የገዙ እነማን ናቸው በሚል ተፈልገን ሳንፈልግ ማስታወቂያዎች በገጻችን ላይ በኩል ይላካሉ። የዚህ ውጤት በማስታወቂያ ብቻ ሳይሆን በምርጫ ላይ ተጽዕኖ ሲያሳድርም ታይቷል። አንድ የግልና ትርፋማ ድርጅት የኛን መረጃ ነው እየሰበሰበ የሚሸጠው ብላ ተመልሳለች ብርሃን። ቢቢሲ ሌላ ጥያቄ ሲያስከትል እነዚህን መረጃዎች ስንጠቀም አንከፍልም ለምንድን ነው ውለታ የሚውልልን ብሎ ይጠይቃል ቢቢሲ። ብርሃን ስትመልስ ደግ ሆነው ሳይሆን እኛ ደግ ሆነን ነው። Facebook በሚሊዮን ዶላር እያወጣ አፍሪካውያን በኢንተርኔት አገልግሎት እንድንተሳሰር ይሰራል። ሌሎችም እንዲሁ። ይህን ሁሉ የሚያደርጉት ወደውን ወይም አፍቅረውን አይደለም፣ ከኛ የሚያገኙትን መረጃ ለመሸጥ ነው። ስለዚህ በነፃ የሚሰጡን ይመስለናል እንጂ የሚሸጠው የእኛው መረጃ ነው። Facebook የሚሰራው ማስታወቂያ በመሸጥ ነው። ዓለም ላይ ያሉ ድርጅቶች በFacebook ምርታቸውን ያስተዋውቃሉ። ስለዚህ Facebook ገንዘቡን የሚያገኘው እኛ ቁጭ ብለን ስለምናይለት ነው። ከሌሎች ማስታወቂያዎች ለየት የሚያደርገው Facebook ላይ የሚሰራው ማስታወቂያ ለእያንዳንዱ ሰው ተብሎ ተቀርጾ መሰራቱ ነው። ለምሳሌ የሆነ ጊዜ መኪና ስለመግዛት ከጓደኛችን ጋር ተጻጽፈን ሊሆን ይችላል። ስለዚህ ይህን መረጃ በመያዝ በግል ገጻችን ላይ የምናየው ማስታወቂያ ስለ መኪና ይሆናል። ልክ እንደ ሌሎቹ ማስታወቂያዎች ለጠቅላላ ሕዝብ የተሰሩ አይደሉም። ቢቢሲ ጥያቄውን ሲያስከትል ከነዚህ መተግበሪያዎች ውጪ ኢንተርኔት ላይ ሌሎች መረጃዎችን ስንፈልግ ከፈለግነው መረጃ ጋር ተያያዥ የሆኑ ሌሎች መረጃዎች ይመጣሉ ለምንድን ነው ብሎ ይጠይቃል። ብርሃን ስትመልስ መረጃውን ለመፈለግ የገባንበት ድረገጽ ላይ ኩኪዎች የሚባሉ አሉ። ልክ ጫማዎችን አቧራ ነክቶ ቤት ውስጥ ስንገባ የጫማ ዱካ ቤቱ ወለል ላይ ይቀራል። ቤቱን ለቀን ብንሄድም ዱካው ያስታውቃል። በመሆኑም መተግበሪያዎቹን ስንከፍት ዱካችንን ወይም ከዚህ በፊት ያሰስነውን ይፈልጋሉ። ከዚህ በፊት ከፍተን ያየነውን ነገር ድረገጾቹ እርስ በርስ ይነጋገራሉ። ከዚህ በፊት የፈለግነውን ይህ ነበር፣ የሚያሳስባቸው ጉዳይ ይህ ነው በማለት መረጃ ይለዋወጣሉ። ስለዚህ የሚመጣው በየቦታው ዱካ እየጣልን ይሄድ ነው።
ቢቢሲ ጥያቄውን ሲያስከትል የመብት ተሟጋቾች ጋዜጠኞችና ሌሎች መንግስት ክትትል የሚያደርግባቸው አካላት ይህ ጉዳይ ያስጨንቃቸዋል የመረጃ መላዋጫ መንገዶችን ይመርጣሉ እንደ ማህበረሰብ መረጃዎቻችንን ቀላል ዋጋ እየሰጠን እንዳናጋራ የትኛውን መተግበሪያ መጠቀም አለብን ሌሎች ማድረግ ያሉብን መሰረታዊ ጥያቄዎችስ ብሎ ጥያቄውን ያቀርባል ራን ስትመለስ የሰባዊ መብት ተሟጋች ተቃዋሚዎች ጋዜጠኞች ሲሆኑ እነሱ ጋር ያለው አደጋ ከሌላው ህብረተሰብ የተለየ ነው እነሱ የተለየ መፍትሄ ነው መፈለግ ያለባቸው ነገር ግን ሁላችንም እንደ ዜጋ ማሰብ ያለብን ብዙዎቻችን ስልካችንና ኮምፒውተራችን ላይ መሆናችን ነው ስለዚህ የምንተወው መረጃ በጣም አሳሳቢ ነው መንግስት ከፈለገ የአንድን ሰው የቀን ውሎ ማወቅ ይችላል ተግበሪያዎቹ እኛ የማናስታውሰውን መረጃ እንኳን ይዘው ነው የሚመጡት ለምን ያህል ጊዜ ይዞ እንደሚቆይ አናውቅም ስለዚህ የምናጋራው መረጃ ላይ ጥንቃቄ ማድረግ ያስፈልጋል ከዚህ ባሻገር በየትኛውም ዘመናዊ ስልክ የደህንነት መጠበቂያዎች አሉ ለምሳሌ አንድ መተግበሪያ ወደ ስልካችን ስናወርድ እኛ ያለንበት ቦታ መረጃ እንድናጋራ ይጠይቃል ስለዚህ ስናወርድ ግድ ሲሆንብን ብቻ ነው ይህንን የማደርገው የሚለውን መምረጥ አለብን ሌላኛው የሰውን የግል መረጃ የሚጠብቅና የሚከላከል ሲግናል አፕ መረጃ ለመለዋወጥ ጥሩ አማራጭ ነው የሚያስተዳድረው ድርጅት ለትርፍ ያልተቋቋመ በመሆኑ የኛን መረጃ አይፈልግም በተጨማሪም የኢሜይልና የሌሎች መተግበሪያዎችን የኢለፍ ፓስወርድ ተመሳሳይ አለማድረግም ይመከራል።